ሰላም እንዴት ናችሁ የቻናሌ ቤተሰቦች? እዚህ ቀደም የሜካኒካል ምህንድስና ተማሪዎች 2016 ማውጫ ፈተና ጥያቄዎችን የመጀመሪያ ፓርት አስቀምጬ ነበር። ይሄን ያላያችሁ በቻናሌ ላይ ገብታችሁ ቪዲዮን ማግኘት ትችላላችሁ። የቪዲዮ ሊንኩንም በዲስክሪፕሽን ቦክስ ውስጥ አስቀምጣለሁኝ። ከዛ ውስጥ ማግኘት ትችላላችሁ። ወደ 3-4 ጥያቄ የተሰራበት በዚህ ቪዲዮ ቀጣይ ጥያቄዎችን አንድ ላይ እናያለን። ሰው ቀጣይ ጥያቄ ሜቢ ተመሳሳይ ጥያቄ ስላለ በቀጣይ ስላይድ ላይ እናያለን። question number 1 a typical single point cutting tool during machining is shown in figure below and which one of the following statement is correct? This is the given ይሄ የተሰጠን single point cutting tool ተጠቅመን ማሽኒንግ ኦፕሬሽን እየሰራን ነው። በዚህ ይሄ የተሰጠን ነው። ከዚህ ከተዘረዘሩት ውስጥ ስለዚህ ኦፕሬሽን ትክክለኛው የትኛው ነው የሚል ጥያቄ ነው። A has negative rake angle and used for machining hard materials. B has positive rake angle and less is the cutting force. C zero rake angle and used for machining soft materials. D has positive rake angle and give better cutting. የተሰጠን ይሄ ነው። በቀጣይ ቀጣይ ስላይድ ላይም ተመሳሳይ ስላለ ይሄ ነው የተሰጠን ማሽኒንግ እየሰራን በሲንግል ፖይንት ካቲንግ ቱል በዚህ መልክ የተሰጠን ፓራሜትር አለ። ስለዚህ ትክክለኛው ከዚህ ከተዘረዘሩት የትኛው ነው የሚል ነው። ማሽኒንግ actually ማሽኒንግ በዛፖን ካቲንግ ቱል በሶስት ቤዚክ ፓርት ላይ ኦር በሶስት ካቴጎሪ ክላሲፋይ አድርገን ማየት እንችላለን። የመጀመሪያ ሲንግል ፖይንት፣ ዳብል ፖይንት እና ማልቲፕል ፖይንት ብለን ክላሲፋይ ማድረግ እንችላለን። በዚህ ከዚህ የተሰጠን ሲንግል ፖይንት ካቲንግ ቱል ነው። ሲንግል ፖይንት ካቲንግ ቱል ስንል ኦር ሲንግል ፖይንት ካቲንግ ኦፕሬሽን ስንል ወርክ ፒስ እና ካቲንግ ቱል በአንድ ቦታ ላይ ብቻ ኮንታክት ሲያደርጉ ሲንግል ፖይንት ዜን ዳብል ይሄ ሲንግል ፖይንት ፎር ኤግዛምፕል ታርኒንግ ስንሰራ፣ ፌሲንግ ስንሰራ፣ ፕሌኒንግ ስንሰራ፣ ሼፒንግ ስንሰራ ይሄ ዩዥዋሊ ከተር እና ኦር ካቲንግ ቱል እና ወርክ ፒስ በአንድ ፖይንት ላይ ብቻ ነው ኮኔክት የሚያደርጉት። ይሄ ሲንግል ፖይንት ካቲንግ ቱል ነው። ዳብል ፖይንት የምንለው ደግሞ ከተር ኦር ካቲንግ ቱል እና ወርክ ፒስ ሁለት ፖይንት ላይ ታች ሲያደርግ that is double point cutting tool. for example ድሪሊንግ ስንሰራ አንድ ሆል ድሪል ስናደርግ ድሪል ቢት በወርክ ፒሱ በሁለት ቦታ ላይ ነው ኮንታክት የሚፈጥረው። በዚህ ኬስ ዳብል ፖይንት ካቲንግ ቱል። ማልቲፕል ፖይንት የምንለው ደግሞ ካተር ኦር ካቲንግ ቱል በወርክ ፒስ ላይ 3 እና ከዛ በላይ ፖይንት ላይ ኮኔክሽን የሚፈጥር ከሆነ ኦር ኮንታክት የሚያደርግ ከሆነ ማልቲፕል ፖይንት ካቲንግ ቱል ብለን እንጠራለን። ዩዥዋሊ ሚሊንግ ኦፕሬሽን ስንሰራ እንደዚህ አይነት ካቲንግ ኦፕሬሽን ኦር ማሽኒንግ ፕሮሰስ ይኖርናል። ይሄን አሲቲዝ ይዘን አሁን የተሰጠን ሲንግል ፖይንት ካቲንግ ቱል ነው። እዚህ ጋር ካቲንግ ቱል እና ወርክ ፒስ በአንድ ቦታ ላይ ብቻ ነው ኮኔክት የሆኑት። ስለዚህ ይሄን አሲቲዝ ተሰጥቶናል። ከዚህ ይሄን ኦፕሬሽን እናያለን። ሲንግል ፖይንት ካቲንግ ቱል ላይ አሁን እዚህ ጋር የተጠየቅነው ሞር ስለምንድነው ስለ ሬክ አንግል ነው። እዚህ ጋር ስለ ሬክ አንግል ስለዚህ የትኛው ነው ትክክለኛው የሚል ነው። A has negative rake angle and used for machining hard materials. B has positive rake angle and less is the cutting force. C has zero rake angle and used for machining soft materials. D has positive rake angle and give better cutting. ይሄ ስለ ሬክ አንግል ነው እዚህ ጋር ዲስከስ የሚያደርግልን። ስለ ሬክ አንግል በቀጣይ ስላይዶቹ ላይ እያንዳንዱን አንድ ላይ እናያለን ማለት ነው። let us define it. Here rake angle is an angle between the face of the tool called rake face and the normal to the machining direction. ከማሽኒንግ ዳይሬክሽን እና ሬክ ፌስ የካቲንግ ቱል ሬክ ፌስ አለ። ይሄና ማሽኒንግ ዳይሬክሽን አንድ ላይ ኮንታክት ሲያደርጉ የሚፈጠረው አንግል ሬክ አንግል ብለን እንጠራለን ማለት ነው። ይሄ በዚህ ኬዝ አሁን ይሄ ማሽኒንግ ሰርፌስ ነው፣ ይሄ ማሽኒንግ ቱል ነው። ስለዚህ ይሄን ሬክ አንግል የምንለው ይሄ ማሽኒንግ ቱል ከዚህ ከካቲንግ ሰርፌስ ጋር
ኢን ኮንታክት የሚፈጥረው አንግል ሬክ አንግል በመባል ይታወቃል ማለት ነው። ሶ ዲስ ፓርት አሁን ለዚህ ኬስ ዲስ ኢዝ ዋት ሬክ አንግል ናት። እቺ ሬክ አንግል በመባል ትታወቃለች። ሬክ አንግል አልፋ ብለን እቺን መሰየም እንችላለን ማለት ነው። ስለዚህ እንደዚህ ከሰየመን ይሄ ሬክ አንግል ፖዚቲቭ የሚሆነው መች ነው፣ ኔጌቲቭ የሚሆነው መች ነው እና ዜሮ ኦር ኒውትራል የሚሆነው መች ነው የሚለውን እቺን ሲቹዌሽን ማወቅ መቻል አለብን ማለት ነው። ዲስ ሬክ አንግል ፖዚቲቭ ሬክ አንግል የምንለው በዚህ ኬስ እዚህ ጋር ፖዚቲቭ ሬክ አንግል ዲስ ኦከርስ ዌን the cutting edge is inclined towards the direction of the cutting force። እዚህ ጋር cutting force አለን then cutting edge ደግሞ cutting edge የምንለው ይሄ ነው። cutting edge የምንለው ይሄ ነው። ይሄ ወደ ኢንክላይን የሚሆነው ወደ ከተር ኦር ወደ cutting force ወደዚህ ነው ፊድ የምናደርገው። ሶ በዚህ መልክ ፊድ እያደረግን ይሄ የምናስወግደው ፓርት ኦር ካቲንግ ኤጅ ወደ ካቲንግ ፎርስ ኢንክላይን የሚያደርግ ከሆነ ኢን ዲስ ኬስ ፖዚቲቭ ሬክ አንግል ነው የምኖረው ማለት ነው። ሶ ኢን ዲስ ኬስ ዴር ኢዝ ፖዚቲቭ ሬክ አንግል ነው የሚሆነው። ዜን ሌላ ዜሮ ሬክ አንግል የምንለው ኦር ኒውትራል ሬክ አንግል በመባል ይታወቃል። ይሄ ምን አይነት ሲቹዌሽን ላይ ነው ሀፐን የሚያደርገው? ይሄ this zero rake angle is also known as neutral rake angle, which refers to the situation where the cutting edge of a tool is positioned parallel to the cutting surface። እዚህ ጋር cutting surface አለ then this is cutting surface የምናስወግደው ፓርት ማለት ነው። ይሄ cutting surface የምንለው then this is cutting tool ነው። ይሄ cutting tool እና cutting surface parallel ከሆኑ እዚህ ጋር የሚፈጠረው አንግል ምንም አይነት ሬክ አንግል ዜሮ ነው የሚሆነው ማለት ነው። እዚህ ጋር ኒውትራል ነው የሚሆነው። ሶ ፓራላል ከሆነ ይሄ ፓራላል ይሆናል። ሁለቱም አዝ ሴም ላይን ላይ ነው ያለው ማለት ነው እዚህ ጋር። ሶ በዚህ ኬስ ሬክ አንግል ዜሮ ነው የሚሆነው። ምንም አይነት ሬክ አንግል አይኖርም። ሶ ሬክ ፌስ እና ማሽን ሰርፌስ አት ዘ ሴም ፖይንት ላይ ነው ያለው። ምንም አይነት ኢንክሊኔሽን የለውም ማለት ነው። ኦኬ ሶ ይሄ እንደዚህ ነው። ሌላ ሶስተኛ ላይ ኔጌቲቭ ሬክ አንግል አለ። ሶ ኔጌቲቭ ሬክ አንግል ኦከር የሚሆነው ኦር መች ነው የሚከሰተው? እንደዚህ አይነት ዲስ ኦከርስ when the cutting edge is inclined away from the cutting direction። ሶ እዚህ ጋር cutting direction በተመሳሳይ ወደዚህ ነው cutting direction። ሶ እንደዚህ ኦፕሬሽን እየሰራን ቺፕ ኦር የምናስወግደው ፓርት ኦር cutting edge ከcutting direction በተቃራኒ ኢንክላይን የሚያደርግ ከሆነ it is negative rake angle ነው happen የሚያደርገው በዚህ ኬስ። ሶ እዚህ ጋር ኔጌቲቭ ሬክ አንግል፣ እዚህ ጋር ዜሮ ሬክ አንግል፣ ዜን በዚህ ኬስ ፖዚቲቭ ሬክ አንግል ነው። ሪሜምበር ዳት እንደዚህ አይነት ጥያቄዎች በየጊዜው ስለሚወጡ ነው። ፖዚቲቭ ሬክ አንግል የምኖረው መች ነው? የምናስወግደው ካቲንግ ኤጅ ኦር የምናስወግደው ፓርት ወደ ካቲንግ ፎርስ ዳይሬክሽን ኢንክላይንድ የሚያደርግ ከሆነ ፖዚቲቭ ነው የሚሆነው በዚህ ኬስ። እዚህ ጋር አሁን እንደዚህ ኢንክላይን ወደዚህ ኢንክላይን ከሆነ ፓራላል ላይን እዚህ ጋር ስንሰራ እንደዚህ ነው የምንሰራው። ዜን እዚች ላይ የምትፈጠረው አንግል አለች ዲስ ኢዝ ሬክ አንግል የምንለው። ሁለተኛ ላይ ደግሞ በዚህ ኬስ ሁለቱም በተመሳሳይ ነው፣ ፓራላል ነው ያለው። ምንም አይነት ኢንክሊኔሽን እዚህ ውስጥ የለውም። በካቲንግ ኤጅ እና በካቲንግ ቱል መካከል ምንም አይነት ኢንክሊኔሽን የለውም። ስለዚህ በዚህ ኬስ ዜሮ ሬክ አንግል ነው እዚህ ጋር የሚኖረው። በሶስተኛው ኬስ ኔጌቲቭ ሬክ አንግል የሚሆነው ደግሞ ካቲንግ ኤጅ ለካቲንግ ፎርስ ኦር ለካቲንግ ዳይሬክሽን በተቃራኒ ኢንክላይን የሚያደርግ ከሆነ ኔጌቲቭ ሬክ አንግል ይሆናል ማለት ነው። እዚህ ጋር እቺ ፓርት ኔጌቲቭ ሬክ አንግል ነው የሚሆነው። ይሄን ፓራላል ላይን እንደዚህ ስንሰራ ይሄ ካቲንግ ኤጅ እና ካቲንግ ሰርፌስ ኦር ማሽኒንግ ሰርፌስ ላይን እንደዚህ ስንሰራ የምናገኘው አንግል እቺ ሬክ አንግል ነው የምትባለው። ሶ ይሄ ሬክ አንግል ደግሞ the cutting edge is inclined away from that of the cutting direction. So in this case we have negative rake angle ነው የምናገኘው። therefore ይሄ እንደዚህ ከሆነ አሁን ወደ ተሰጠን ፓርት እንሄዳለን ማለት ነው። ከዚህ ከሶስቱ አንዱ ነው የሚሆነው either positive negative or zero rake angle ነው የሚሆነው። ስለዚህ ከሶስቱ የትኛው ነው እኛ አሁን የተሰጠን? this cutting surface በዚህ በኔጌቲቭ ሬክ አንግል ላይ ነው የምኖረው ማለት ነው የተሰጠነውን። ይሄ cutting edge it is inclined away from this cutting direction በእኛ ኬዝ ወደዚህ ነው የሚሆነው። እዚህ ጋር አሳይቷል። እዚህ ስፒድ ወደዚህ ዳይሬክሽን ወደ ሌፍት ዳይሬክሽን ነው እየሄድን ያለ ነው። ሶ ወደ ሌፍት ዳይሬክሽን እየሄድን ዜን
እዚህ ጋር ካቲንግ ኤጅ ወዴት ነው ኢንክላይንድ የሆነው? it is away from cutting direction። በዚህ ኬስ ምን አይነት ሬክ አንግል ነው የምኖረን? ኔጌቲቭ ሬክ አንግል ይኖረናል ማለት ነው። እዚህ ጋር በዚህ በሶስተኛው ኬስ በዚህ ላይ እንዳየ ነው። ከዚህ ጋር ተመሳሳይ ፒክቸር ነው አሁን የተሰጠን ፒክቸር፣ ከዚህ ጋር ተመሳሳይ ፒክቸር ነው። the cutting edge is inclined away from that of the cutting direction። ስለዚህ እንደዚህ ካገኘን በኋላ ቀጣይ ስቴፕ እዚህ ከተሰጡት ከተዘረዘሩት ውስጥ ኤ ላይ has negative rake angle፣ ይሄ ትክክል ነው። has negative rake angle and used for machining hard material, this is true። B ላይ has positive rake angle and less is the cutting force፣ ይሄ ልክ አይደለም። ፖዚቲቭ ሬክ አንግል ቢሆን ኖሮ ትክክል ሊሆን ይችላል። ባት አሁን በዚህ ኬስ ያለው ኔጌቲቭ ሬክ አንግል ነው። so due to this is wrong። has zero rake angle and used for machining soft material፣ ይሄም ሮንግ ነው። ዜሮ አይደለም። ዜሮ ሬክ አንግል ማለት ይሄ ካቲንግ ኤጅ እና ካቲንግ ቱል እንደዚህ ፓራላል ሲሆን ነው ዜሮ ሬክ አንግል የሚኖረው። በዚህ ኬስ it is inclined or the cutting edge is inclined away from that of the cutting direction። so በዚህ ኬስ ዜሮ ሬክ አንግል አይደለም፣ ይሄም ፋልስ ነው። ዲ ላይ has positive rake angle and give better cutting፣ ይሄም ፋልስ ነው። ይሄ ስለዚህ በትክክል ዲስክራይብ አያደርግም። so ፖዚቲቭ ሬክ አንግል ቢኖር ኖሮ እነኚህ ቢ ላይም ዲ ላይም የተዘረዘሩ ትክክል ናቸው። በት በዚህ ኬስ ፖዚቲቭ ሬክ አንግል አይደለም ያለው ኔጌቲቭ ሬክ አንግል ነው ማለት ነው። therefore this the correct statement about this the given machining process by using a single point cutting tool is here it has negative rake angle and used for machining hard materials. so this is the correct answer. okay, so this is the video I have in this part። ይሄን ያው in detail ዲስከስ ስላደረኩበት እንደዚህ እያንዳንዱን ጥያቄ ዲቴል ኤክስፕሌን እያደረኩ ነው የምሰራላችሁ። so ይሄን ቪዲዮ ከወደዳችሁ ላይክ አድርጉ፣ ለጓደኞቻችሁም ሼር አድርጉ። እንደዚህ አይነት ጥያቄዎች ሌሎች ተመሳሳይ ቪዲዮዎችን ለማግኘት ከፈለጋችሁ ዩቲዩብ ቻናልን ሰብስክራይብ በማድረግ ቻናልን እንድትቀላቀሉና የደወል ምልክቷን ኦን በማድረግ በየጊዜው አዳዲስ አፕሎድ ማድረጋቸውን ቪዲዮዎች ኖቲፊኬሽን ቀድሞ ፐብሊሽ ይደረግ እናንተ ጋር እንዲደርስ እንድታደርጉላለኝ። በቪዲዮ ላይ ኮሜንት ጻፉበት። ቪዲዮን ለጓደኞቻችሁ ሼር እያደረጋችሁ ቻናሉንም እንድታስተዋውቁላለኝ። አመሰግናለሁ።